1445ኛውን የኢድ አል አድሃ አረፋ በዓል የተቸገሩትን በመርዳትና በመደጋገፍ እያከበሩ መሆኑን በወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ እስልምና እምነት ተከታይ ወጣቶች ገለጹ። የአረፋ በዓል የመስዋዕትነትና የደስታ ቀን በመሆኑ ወጣቱ ትውልድ ለሀገር ሰላምና አንድነት ዘብ በመቆም የተቸገሩትን በመርዳት በዓሉን ሊያከብር እንደሚገባ የወልቃይት ጠገዴ ሴቲት ሁመራ ዞን ሸሪያ አቃዲ ፍርድ ቤት ዳኛ ሼህ ዑመር መሐመድ አሳስበዋል። የባሉን አከባብር መረጃ ላይ ያደርሰን ዘጋቢያችን ያየፈንቴ በቀጥታ የስልክ መስመራችን ላይ ይገኛል። ሰላም ያየህ፣ እንደምን ዋልክ? እግዚአብሔር ይመስገን። እንደምን ዋልክ ተሾመ? ደህና ነኝ። እስቲ የባሉ አከባብርና የተላለፉ መልእክቶችን ብታደርሰን። መልካም፣ አመሰግናለሁ። በወልቃይት ጠገዴ ሰቲት ሁመራ ዞን በሁመራ ከተማ 1445ኛው የኢድ አል አድሃ አረፋ በዓል በተለያዩ ሃይማኖታዊ ስርዓቶች ተከብሯል። የእምነቱ ተከታዮች ከማለዳ 12 ሰዓት ጀምሮ በከተማው በሚገኘው ሰፊ ስታዲየም ላይ በመገኘት ነው የሃይማኖታዊ ስርዓታቸውን የከወኑ። ይህም በተለያዩ መንዙማዎች የተለያዩ ስነ ጽሁፎችን በማቅረብ እና ሃይማኖታዊ የሚፈቅደውን አለባበስ በመልበስ በተለያዩ ሃይማኖታዊ ስርዓቶች አክብረዋል። እንግዲህ በወልቃይት ጠገዴ ሰቲት ሁመራ ዞን ሸሪያ አቃቢ ፍርድ ቤት ዳኛ ሼህ ዑመር መሐመድ በዓሉን አስመልክቶ ለእምነቱ ተከታዮች የተለያዩ መልእክቶችን አስተላልፈዋል። እንግዲህ ይህ በዓል የሚከበርበት ኢብራሂም የአላህን ትእዛዝ ተቀብሎ ልጁን ለመሰዋት መነሳቱንና ያን ነገር ለመፈጸም መታዘዙን የሚያሳይ በመሆኑ ከዚህ ትምህርትን በመውሰድ ደግነትና ታዛዥነትን በማስቀደም የእምነቱ ተከታዮች የሆን በሙሉ ይህንን በዓል በመተጋገዝ፣ በመረዳዳት፣ በመደጋገፍ ልናሳልፈው ይገባል ነው ያሉት። በዓሉ የደስታና የመስዋዕትነት ቀን በመሆኑ ሁላችንም የእምነቱ ተከታዮች የሆን በሙሉ ለተቸገሩት በመርዳት፣ ያለንን በማካፈል፣ ለሌለው በመስጠት፣ የታመሙትን በመጠየቅ፣ በሆስፒታል ላይ የሚገኙትን ደግሞ የተለያዩ እገዛ በማድረግ እና በመደገፍ በደማቅ ሁኔታ በዓሉን ማክበር ይገባናል ብለዋል። በተለይ ከሌሎች እምነት ተከታዮች ጋር በአብሮነት የአብሮነት እሴትን በማጠናከር መኖር እንደሚገባም በመልእክታቸው አስተላልፈዋል። ከዛ በተጨማሪም እንግዲህ ሀገራችን ያለችበት ሁኔታ ይታወቃል። ሰላም እየታጣ ይገኛል። ወጣቱ ትውልድ ደግሞ ወደ አልባሌ ቦታዎች ከመንቀሳቀስ ይልቅ፣ ወደ ጥፋት ከመሰማራት ይልቅ አንድነትን በማስቀደም ፍቅርን፣ መተሳሰብን በማስቀደም የአብሮነትን በማስቀደም ሊያከብር ይገባል። ከማክበርም በተጨማሪ በበዓላት ብቻ ሳይሆን ዘወትርም ይህንን አንድነት በማጠናከር ከህብረተሰቡ ጋር ተዋዶና ተግባብቶ መኖር እንደሚገባም በአባታዊ መልእክታቸው አስተላልፈዋል። በዚህ የሃይማኖታዊ ስርዓት መርሃ ግብር ላይ የተገኙት የሁመራ ከተማ አስተዳደር ከንቲባ አቶ አለሙ አየነው እርስ በርስ መደጋገፍና መረዳዳት እንደሚገባ አሳስበዋል። በተጨማሪ ደግሞ ይህ የወልቃይት ጠገዴ ሰቲት ሁመራ ዞን የማንነት ጥያቄ ያለበት በመሆኑ ይህን የማንነት ጥያቄ ደግሞ እንዲደናቀፍ በርካታ ኃይሎች የሚሰሩ በመሆናቸው የአካባቢውን ሰላም በማስጠበቅ እርስ በርስ በመደጋገፍ ዘር ቀለም ሳንለይ አንድነታችንን በማጠናከር በዓሉን ከማክበር በተጨማሪ በልማት በመሳተፍ የአካባቢያችንን ሰላም ልናስቀጥል ይገባል፣ አስተማማኝ ሰላም እንዲኖር ማድረግ ይገባናል ብለዋል። በዚህ በእምነቱ ላይ በሃይማኖታዊ በዓሉ ላይ ያገኘኋቸው ወጣቶች እንደገለጹልኝ ከሆነ አብሮነትን እንደሚያስቀድሙ የሁመራ ወጣቶች ዘር፣ ሃይማኖት፣ ቀለም ሳይለዩ በአንድነት እየኖሩ መሆኑንም አንስተዋል። በበዓሉ ደስተኛ መሆናቸውን አንስተው የተቸገሩትን በመርዳት እያሳለፉ መሆኑንም አረጋግጠውልናል። በቀጣይ እንግዲህ የክረምት ወራት በመሆኑ መጠን የአካባቢ ወጣቶችን በማስተባበር ከሌሎች እምነት ተከታዮች ጋር በመሆን የቤት የፈረሰባቸውን ቤታቸውን በመጠገን ያጡትን በመርዳት የተለያዩ በጎ አድራጎትን ተግባራትን በመፈጸም ለማሳለፍ እየተዘጋጁ መሆኑንም ነው ያነሱልኝ። በበዓላት ቀን ብቻ ሳይሆን ከበዓላት ውጭም እርስ በርስ መደጋገፍ የሚለውን በዓል በወጣቱ ዘንድ ማስቀጠል እንደሚገባም ወጣቶቹ አንስተዋል። አጠቃላይ በሁመራ ከተማ የተካሄደው የሙስሊም እምነት ተከታዮች የኢድ አል አድሃ አረፋ በዓል በደማቅ ሁኔታ በሰላማዊ መንገድ ተጠናቋል። ተሾመ፣ ዘጋቢያችን ያየፈንቴ ከሁመራ ከተማ ላደረስከን መረጃ በጣም አመሰግናለሁ።